ብዙዎቻችሁ ደግሞ የወሊድ መከላከያ ወይም ደግሞ መቆጣጠሪያ እየተጠቀምን አይደለም። ነገር ግን ደግሞ ልጅ መውለድ እንፈልጋለን። ባሰብነው ሰዓት ለመውለድ ደግሞ መቼ ግንኙነት ብናደርግ ተመራጭ ነው? ሰላም ጤና ይስጥልኝ። የተከበራችሁ የጤና ሚዲያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ደህና ናችሁ? እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ በአንድ እንዲሁ እንደተለመደው በአንድ አዲስ ርዕሰ ጉዳይ ወደ እናንተ መጥቻለሁ። በዛሬው የትምህርት ርዕሴ እንግዲህ እርግዝና እንዲፈጠር መቼ ግንኙነት ወይም ሴክስ ብናደርግ በወር ውስጥ ተመራጭ ቀን የትኛው ይሆናል የሚለውን ወይም ደግሞ ብዙዎቻችሁ ደግሞ የወሊድ መከላከያ ወይም ደግሞ መቆጣጠሪያ እየተጠቀምን አይደለም። ነገር ግን ደግሞ ልጅ መውለድ እንፈልጋለን። ባሰብነው ሰዓት ለመውለድ ደግሞ መቼ ግንኙነት ብናደርግ ተመራጭ ነው? የትኛው ቀን በጣም ለእርግዝና እንዲፈጠር ተመራጭ ቀን የትኛው ነው የሚለውን ማወቅ ልትፈልጉ ትችላላችሁ ብዬ አስባለሁ። ስለዚህ ለዛ ጥሩ የሆነ ምላሽ ታገኙበታላችሁ ብዬ አስባለሁ የዛሬው ቪዲዮ። ውድ የቻናል ቤተሰቦች እኔን ማግኘትና የበለጠ ማብራሪያ የምትጠይቁና እኔ እንዳብራራላችሁ የምትፈልጉት ነገር ካለ ከዩቲዩብ ቻናል ኮሜንት ከምታስቀምጡት በተጨማሪ በአሁን እዚህ ጋር ባለው የዋትሳፕ አድሬሴ ላይ በድምፅም ሆነ በመልእክት ጥያቄዎቻችሁን ማስቀመጥ ትችላላችሁ። በቻልኩት አቅም ጊዜን አጣቤ ለእናንተ ምላሽ ለመስጠት እሞክራለሁኝ። ምክንያቱም የጤና ጥያቄ እንደምታውቁት ሰፊ ማብራሪያ ይጠይቃልና በኮሜንት ብቻ ጥያቄዎቻችን መልሶ እናንተን ማርካት ይቻላል ብዬ በደንብ አላስብም እና በደንብ የበለጠ ማብራሪያ ለመስጠት ይህንን አድራሻ ተጠቅማችሁን የማግኘት ትችላላችሁ። እንግዲህ እርግዝና እንዲፈጠር ብዙዎቻችሁ እንደምታውቁት የወንድ የዘር ፍሬ ወይም ስፐርም የምንለው እና የሴት የዘር ፍሬ እንቁላል የምንለው ወይም ኤግስ መገናኘት አለባቸው። ስለዚህ እነዚህ የሚገናኙበት የጊዜ ሁኔታ ወሳኝነት አለው ማለት ነው ለእርግዝና። ስለዚህ እነዚህን ጊዜያቶች ማወቅ በጣም አሪፍ ስለሆነ ይህንን ለእናንተ አቀርባለሁ። ነገር ግን ያው እርግዝና እንዳይፈጠር ወይም ደግሞ እንዲፈጠር ምክንያት የሚሆኑ ሁኔታዎች አሉ። ከነዛ ውጭ የሆነ ሁኔታ ነው። ለምሳሌ እድሜ እርግዝናን ይወስነዋል። አጭር የሆነ እድሜ ወይም ደግሞ በእድሜያቸው ገፋ ያሉ ሰዎች ያሉበት የጤና ሁኔታ የሴቱም ሆነ የወንዱ ያሉበት የጤና ሁኔታ ሜዲካል የሆነ ኢሹ እርግዝና ለመፈጠር ላለመፈጠር ሌላው ወሳኝ ሁኔታ ነው። የአኗኗር ዘይቤም በተመሳሳይ ሰዎቹ በላይፍ ስታይላቸው በጣም የሚያጨሱ ሰዎች፣ አልኮል በጣም ቤዝድ የሆኑ ሰዎችም በራሱ እርግዝና ለመፈጠር የራሱ አስተዋጽኦ አለው። የአካባቢ ሁኔታ ኢንቫይሮንመንታል የሆነ ሁኔታም በራሱ አለው። ክብደት መጨመር በራሱ ሰዎች ክብደታቸው በጣም ከፍ ያለ ከሆነ ወይም ደግሞ በጣም አንደር የሆኑ ልጃገረዶች እርግዝናቸው በተመሳሳይ የመፈጠር እድሉ እንትን አለው። የሴክስ ፍሪኩዌንሲም በራሱ ሴክስ የምናደርግበት ይሄ የምታደርጉበት ፍሪኩዌንሲው ድግግሞሹ ምን ያክል ነው የሚለው እነዚህ ነገሮች ለእርግዝና መፈጠር ወሳኝ ነገሮች ናቸው። ግን ከነዚህ ውጭ በሆነ ሁኔታ እርግዝና እንዲፈጠር መቼ ሴክስ እናድርግ ወይም ደግሞ ግንኙነት እናድርግ የምትሉ ሰዎች ሊኖሩ ስለሚችሉ ይህን እናያለን ማለት ነው። እንግዲህ እርግዝና የሚከሰተው በማንኛውም ቀን በወሩ ሴክስ ስለተደረገ አይደለም። ብዙዎቻችን አሁን ይህንን የሚያስቡ ሊኖሩ ይችላሉ። ይሄ ምንድነው የሚሆነው? እንግዲህ የራሱን የቻለ ጊዜ ገደብ አለው። ኦቭሌሽን የምንለው ወይም ደግሞ የሴቷ የተዘጋጀ እንቁላል ከኦቫሪ ከምንለው እንቁላል ከሚመረትበት ቦታ ወደ ፋሎፒያን ቲዩብ የምንለው ፓርት መለቀቅ አለበት። በዚህ ሰዓት ከወንድ ጋር ግንኙነት በምታደርግበት ጊዜ፣ ስፐርም በሚገናኝበት ጊዜ ነው እርግዝና ሊፈጠር የሚችለው። ይሄ ኦቭሌሽን ደይ የምንለው ደግሞ አጭር የሆነ ጊዜ ነው። በወር ውስጥ ከ12 ሰዓት እስከ 24 ሰዓት ወይም ደግሞ አንድ ቀን የምትከሰት ነገር ናት ማለት ነው ይቺ ኦቭሌሽን እንደ የምንላት። ስለዚህ በዚች ሰዓትና በዚች ቀን ውስጥ ስፐርም እንቁላል ማግኘት ካልቻለ በወር ውስጥ እርግዝና አይፈጠርም ማለት ነው። ስለዚህ ሁልጊዜም ሴክስ ቢደረግ እርግዝና አይፈጠርም ማለት። ስለዚህ በዚች ኦቭሌሽን ደይ በምንላት በወር ውስጥ ከ12 እስከ 24 ሰዓት የሚቆይ የእንቁላል የመቆያ ጊዜ ወይም የመለቀቂያ ጊዜ ብቻ ናት እርግዝና ሊፈጠር የሚችለው። ስለዚህ ይህን ሰዓት ማወቅ በጣም ወሳኝ ነው ማለት ነው። እርግዝና እንዲፈጠርም ይህ ኦቭሌሽን የምንላት አሁን የጠቀስነው የጊዜ ሰዓት የጊዜ ሁኔታ ከኦቭሌሽን ሰዓት በፊት ከሁለት እስከ ሶስት ቀን ሊሆን ይችላል በጣም እና ደግሞ ልክ በኦቭሌሽን ዴይ በዚህኛዋ ቀን የተዘጋጀ ስፐርም ሊኖር ይገባል ማለት ነው። ስለዚህ እንቁላል በሚለቀበት ሰዓት ከኦቭሌሽን በፊት በተለይ ሁለት እና ሶስት ቀን ቀድሞ የነበረ የተደረገ ግንኙነት ካለ ስፐርም በባህሪው በሴት ልጅ ውስጥ የመቆየት ማህፀን ውስጥ የመቆየት ከሶስት እስከ አምስት ቀን ስለሚቆይ ዛሬ የተደረገ ግንኙነት እስከ ሶስት ከአምስት ቀን ድረስ ስለሚቆይ እንቁላል በዛ ሰዓት በሚለቀቅበት ሰዓት ስፐርምና እንቁላል የመገናኘት እድል ስለሚኖረው እርግዝናም በዛ ልክ የመፈጠር እድሉ በጣም ሰፊ ሰፊ ይሆናል ማለት ነው። እንግዲህ ይህንን ካየን ኦቭሌሽን ወይም ደግሞ እንቁላል ከሴቷ የኦቫሪ ከምንለው ከሚመረትበት ቦታ መቼ ይለቀቃል የሚለውን ደግሞ ማወቁ በጣም ወሳኝ ነው ማለት ነው ይህንን ለመወሰን። ስለዚህ ይህ ሁለት አይነት ነገር አለ።
ብዙ ጊዜ ሴት እህቶቻችን የወር አበባቸው ወይም ደግሞ ፔሪድ ሪጉላር ከሆነ የሆነ ቀን ልዩነት በየ28 ቀኑ ሊሆን ይችላል፣ በየ27 ቀኑ ሪጉላርሊ በየ ጊዜውን እየጠበቀ የሚመጣ ከሆነ ልክ ለምሳሌ በየ28 ቀኑ የሚመጣ ከሆነ 14ኛው ቀን ላይ የኦቭሌሽን ዴይ ነው ማለት ነው። የኦቭሌሽን ዴይ ነው ማለት እንቁላል ከተመረተበት ቦታ የሚለቀቅበት ጊዜ 14ኛው ቀን ላይ ነው ማለት ነው። ስለዚህ ሪጉላር የሆነ ይህንን ትጠቀማላችሁ ማለት ነው። ከሪጉላር ያልሆነ ደግሞ በጣም ብዙ እህቶቻችን ደግሞ ሪጉላር አይደለም። ዛሬ በ28ኛው ቀን ቢመጣ ነገ በ29ኛው ቀን ይመጣል፣ በሌላ ጊዜ ደግሞ በ32ኛው ቀን ሊመጣ ይችላል። ስለዚህ እንደዚህ አይነት ልዩነት ያለ ከሆነ የሶስት ወር እንወስዳለን። የመጀመሪያ ወር ቀጥሎ ሁለተኛ ወር፣ ሶስተኛ ወር እንዲያደርገን ሶስቱን ወር እንወስድና እንደምርና እናካፍለዋለን። ለምሳሌ ዛሬ በዚህ ወር በ28ኛው ቀን ቢመጣ፣ በቀጣይ ወር በ32ኛው ቀን ቢመጣ፣ ቀጣይ ወር ደግሞ በ27ኛው ቀን ለምሳሌ ቢመጣ ሶስቱን እንደምራቸዋለን። ሶስቱን ስንደምራቸው 87 ይሆናል። 87 ሲካፈል ለሶስት ስናደርገው 29 ይሆናል ማለት ነው። ስለዚህ የ29ን ግማሽ ወስደን የኦቭሌሽን ደይ እንደዛ ይሆናል ማለት ነው። እንደዚህ አድርገን ኦቭሌሽን ደይን በማወቅ እንቁላል የሚለቀቅበትን ቀን በማወቅ በዛ ሰዓት ባሉ ጊዜ ገደብ ውስጥ እንቁላል ከመለቀቁ ኦቭሌሽን ደይ ላይ እና ከኦቭሌሽን ደይ ወደፊት ቀደም ብለን ሁለትና ሶስት ቀን በተለይ በጣም ጥሩ እርግዝና የሚፈጠር ደግሞ ለማስፋት ኦቭሌሽን ከመፈጠሩ ቀን ቀድሞ ከሁለትና ሶስት ቀን እና ኦቭሌሽን ደይን ጨምሮ ሶስት ቀን ግንኙነት ብናደርግ እርግዝና የመፈጠር ድሩ በጣም ሰፊ ሰፊ ነው ማለት ነው። ስለዚህ ይህን ብናደርግ የተሻለ የእርግዝና ጊዜ ይኖራል። እንግዲህ እንደምናውቀው ፔሪድ በየ21 ቀኑ ሊመጣ ይችላል፣ በየ35 ቀኑ ሊመጣ ይችላል። ከ21 እስከ 35 ቀን ባሉ ጋፖች የሚመጣ ከሆነ ኖርማል እንላለን። አሁን ብዙ ጊዜ ሴቶቻችን የወር አበባ የተዛባ አንዴ በ21 ይመጣል፣ አንዴ በየ24ኛው ቀን ይመጣል፣ አንዴ ደግሞ በየ35 ቀኑ ሊመጣ ይችላል። እነዚህ ኖርማል ጋፕ ናቸው። በየ21 ቀኑ በጣም አጭራጭር የወር አበባ በየሶስት ሳምንቱ ወይም ደግሞ በየአጭር የሚባለው በየ21 ቀኑ ሊያዩ ይችላሉ። በጣም ረጅም የሚባለው ደግሞ አንዳንድ ሴቶች ላይ ደግሞ በየ35 ቀኑ ድረስ ሊያዩ ይችላሉ። ስለዚህ በእነዚህ ጋፕ የሚታይ ከሆነ ኖርማል ነው ማለት ነው። የወር አበባ የተዛባ አይደለም ወይም ፔሪድ በትክክል ነው ማለት ይቻላል። ነገር ግን ከ21 ቀድሞ የሚመጣ ከሆነ ከየ21 ቀኑ በጣም እያጠረ የሚመጣ ከሆነ በየ35 ቀኑ ደግሞ በጣም እየረዘመ የሚመጣ ከሆነ ኖርማል አይደለም፣ ምርመራ ማድረግ ወይም ደግሞ ምክንያቱን ማወቅ አስፈላጊ ነው ማለት ነው። ስለዚህ የሁለቱን ጣራዎችን የኦቭሌሽን ዴይ ልነግራቸው ስለፈለግኩ ነው። አሁን በጣም ዘግይቶ የሚመጣባቸው በየ35 ቀኑ የሚመጣባቸው ሴቶቻችን የኦቭሌሽን ዴያቸው መቼ ሊሆን ይችላል የሚለውን በምናስብበት ጊዜ በ21ኛው ቀን ነው የሚሆን ማለት ነው። የወር አበባዩ በ21ኛው ቀን የኦቭሌሽን ቀናቸው ነው ማለት ነው። ስለዚህ መቼ ግንኙነት ማድረግ አለባቸው ማለት ነው? የእርግዝና እድላቸውን ለማስፋት በ19 በ20ና በ21 እነዚህ ሶስት ቀናት ግንኙነት ቢያደርጉ ኦቭሌሽን ዴይ ስለሆነ 21ኛው ቀን እርግዝና የመፈጠር እድሉ በጣም ሰፊ ነው ማለት ነው። ስፐርም እዛ ውስጥ ስለሚቆይ ልክ እንቁላሏ የምትለቀቅበት ሰዓት የመገናኘት እድላቸው ሰፊ ስለሚሆን ማለት ነው። ደግሞ በጣም አጭር የወር አበባ ጊዜ ያላቸው ሰዎች ደግሞ በየ21 ቀኑ የሚያዩ እና በጣም በየ22 ቀኑ የሚያዩ አጭር የሆነ የወር አበባ ፔሪድ ያላቸው ሰዎች ደግሞ በሰባት ቀን ሊሆን ይችላል ማለት ነው። የወር አበባ ባዩ በሰባተኛው ቀን ጀምሮ ኦቭሌሽን ይፈጠራል ማለት ነው። ሰባተኛው ቀን ላይ ኦቭሌሽን ይፈጠራል፣ እንቁላል ይለቀቃል ማለት ነው። ስለዚህ ልክ የወር አበባ ወዲያው እንደመጣ ከአምስት ቀን እስከ ሰባት ቀን ሊፈስ ይችላል አይደለ? ስለዚህ ከአምስት ቀን እስከ ሰባት ቀን ከፈሰሰ ሰባተኛው ቀን ላይ ኦቭሌሽን እንደሆነ ማለት ነው። ለምን? አጭር ስለሆነ የወር አበባ የጊዜ ገደባቸው ኢንተርቫሉ አጭር ስለሆነ በሰባተኛው ቀን እርግዝና ሊፈጠር ይችላል ማለት ነው። የወር አበባ እያዩ ሁሉ ራሱ እርግዝና ሊፈጠር ይችላል። ምክንያቱም ኦቭሌሽን ዴይ ሰባተኛው ቀን ሆነ ማለት በአምስት በስድስት በሰባት ሶስት ቀኖች የስፐርም ግንኙነት ሲያደርጉ ስፐርም እዛ ውስጥ የመቆየት እድል ስላለው ሰባተኛው ቀን እንቁላል በምትለቀቅበት ጊዜ በአምስት በስድስት ኢቨን በአራተኛው ቀን ራሱ የተደረገው ግንኙነት የወራ ፔሪድ ላይ ያሉ ስፐርሙ ስለሚቆይ ሰባተኛው ላይ ኦቭሌሽን ወይም ደግሞ እንቁላል በምትለቀቅበት ጊዜ የቆየው ስፐርም ስለሚያገኘው እርግዝና ይፈጠራል ማለት ነው። ስለዚህ አንዳንድ ሰዎች እንዲያውም የወር አበባ ላይ ሆነ እንዴት እርግዝና ተፈጠረ ወይ ደግሞ ይፈጠራል እንዲህ ብለው ይጠይቃሉ። ይፈጠራል፣ ምክንያቱም በእንደዚህ አጭር የፔሪድ ኢንተርቫል ያላቸው ሰዎች ላይ ማለት ነው። ስለዚህ እነዚህን መያዝ ከእናንተ ይጠበቃል። ስለዚህ እርግዝና እድላችን ለማስፋት እንግዲህ በጣም እርግዝና ፍላጎት ኖሯችሁ በእንደዚህ አይነት አለመገጣጠም በፈለጋችሁት ጊዜ እርግዝና የመፈጠር ድሩ ዝቅተኛ ለሆነባችሁ ሴት እህቶቻችን ማድረግ ያለባችሁ የግንኙነት ኢንተርቫላችሁን ማጥበብ ይቻላል ማለት ነው። ከሁለት እስከ ሶስት ቀን ባለው ግንኙነት ብታደርጉ የዚህ የስፐርምና የእንቁላል የመገናኘት እድላቸው ሰፊ ይሆናል። ምክንያቱም የወንድ ልጅ የዘር ፍሬ በማህፀን ውስጥ ቅድም እንዳልኳችሁ ከሶስት እስከ አምስት ቀን ድረስ ሁሉ የመቆየት እድል ስላለው እና እንቁላል በሚለቀቅበት ጊዜ ሊገናኙ ስለሚችሉ እርግዝና የመፈጠር እድሉ በዛ ልክ ይጨምራል ማለት ነው። ከዚህ ባለፈ ደግሞ ይህንን በተመለከተ
የወር አበባ መዛባትና የቀኖቹን በተመለከተ ከዚህ ቀደም የሰራሁት ቪዲዮ አለ። ሊንክ ከዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እሱን ቪዲዮ መመልከት ትችላላችሁ። በሰፊው እዚህ ጋር የሰራሁት ቪዲዮ ስላለ ማለት ነው። ከዚህ ባለፈ ደግሞ ኦቭሌሽን መከሰቱን እንዴት እናውቃለን? ኦቭሌሽን አሁን በቀን አቆጣጠር አንድ የምናውቅበት ጊዜ ይኖራል ማለት ነው። ቅድም ባልኳቸው አቆጣጠር ማለት ነው። የጊዜ ገደብ ወስደን ሬጉላር ከሆነ ሬጉላር ቀኑን በመውሰድ ሬጉላር ካልሆነ ደግሞ ቀኑን የማይጠብቅና የተለያየ ጊዜ የሚመጣ ከሆነ ደግሞ የሶስት ወሩን ወስደን አማካይ በመውሰድ ቀኖችን በመቁጠር የኦቭሌሽን ቀንን ማወቅ የምንችልበት ሁኔታ አንዱ ነው። ሁለተኛ ደግሞ የማህፀን የብልት ፈሳሽ የምንለው አለ። ኖርማሊ ሞይስቸር አድርጎ ኖርማል የሚጠብቅ ማለት ነው። የዚህ ፈሳሽ ሁኔታ መቀየር ይኖራል። እናንተ አሁን ይህንን በምታዩበት ጊዜ ኖርማሊ ሙከስ የመሰለ ወይም ደግሞ ንፍጥ የመሰለ ፈሳሽ ነው ያለው ኖርማል በሴቶች ላይ አሁን ላይ ይሄ ኖርማል የሆነ ፈሳሽ ነው። ነገር ግን በዚህ ኦቭሌሽን በሚኖርበት ጊዜ ወይም ደግሞ እንቁላል ከኦቫሪ ከምንለው ቦታ በሚለቀቅበት ጊዜ ወደ ምን ይቀየራል? ይህ ፈሳሽ ነጭ ነጣ ያለ የሆነና ስቲኪ የሚያጣብቅ እንዲህ በምነክታችሁ እንዲህ በምትለቁበት ጊዜ የሚያጣብቅ አይነት የሆነ ፈሳሽ ሆኖ ይቀየራል ማለት ነው። ስለዚህ በዚህ ሰዓት የኦቭሌሽን ቀን እንደሆነ ልጠረጥሩ ልታውቁበት የምትችሉበት ሌላኛው ሁለተኛው አማራጭ ነው። ሶስተኛው ደግሞ የሰውነት የሙቀት መጠናችሁን በመለካት ነው። ይሄ ምንድነው? የፕሮጀስትሮን ሆርሞን በጣም በሚጨምርበት ጊዜ በኦቭሌሽን ሰዓት የሰውነት ሙቀትም በተወሰነ ሬዝ ያደርጋል፣ ከፍ ይላል። ስለዚህ የሰውነት ሙቀታችሁን በመለካት ጠዋት ጠዋት ላይ በመለካት ኦቭሌሽን ቀን መቼ ሊሆን እንደሚችል ማወቅና መገመት የምትችሉበት ሁኔታ አለ። ስለዚህ እነዚህ ሶስት መንገዶችን ተጠቅማችሁ የኦቭሌሽን ቀንን አወቃችሁ ማለት እርግዝና የሚፈጠርበትን ቀን በዛ ሰዓት ግንኙነት በማድረግ እርግዝና የሚፈጠርበትን ቀን እድል ማስፋት ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን የመሰለ ቪዲዮ ነው። በእርግጠኝነት ትወዱታላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ጊዜ መልካም ጊዜ። በድጋሚ ቻናሉን ሰብስክራይብ ማድረጉ እንዳትረሱ፣ ላይክ ማድረጉት ሌሎች እንዲደርስም ሼር አድርጉት። መልካም ጊዜ። ቻው።